ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምቆይታችኋል ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል ብሩክታዊ ታስራት ዜናዎቹን ነግራችኋለሁ የሀገር ውስጥ አጫጭር ዜናዎቻችንን በማስቀደም እንጀምራለን የአውሮፓ ህብረት ከአጋሮቹ ጋር የሀገር ውስጥ ተፈናቃዮችን ለመርዳት የሚያስችል ግብረ ኃይል ፈጠረ 2.7 ቢሊዮን ብር የተመደበለት ፕሮግራሙ 3 አመታት እንደሚቆይ የተነገረ ሲሆን የሀገር ውስጥ ተፈናቃዮችን የኑሮ ሁኔታ ለመደገፍ የሚያስችል ማዕቀፍ ነው ተብሏል ኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ካቢያ መንግስትም ይሁን ማናቸውም በትጥቅ ትግል ላይ ያሉ ቡድኖች ችግራቸውን በሰላማዊ መንገድ መፍታት ሰላምና ደህንነትን ማረጋገጥ ይኖርባቸዋል ብለዋል ከአውሮፓ ህብረትና አጋሮቹ የተገኘው ድጋፍ በተለይም ተፈናቃይ ለሆኑ ሴቶች ህጻናት ልዩ ፍላጎት ላላቸውና አረጋውያን የሚውል መሆኑን ተመላክቷል ኢትዮጵያ 4.5 ሚሊዮን ገደማ የሀገር ውስጥ ተፈናቃይ ያለባት ሀገር መሆኗን ያመለከተው መረጃው አፋር አማራ ቤንሻንጉል ጉሙዝና ትግራይ የትኩረት አካባቢዎች እንደሆኑ ተጠቅሷል ቁሟል በአዲስ አበባ የሚገነባው የኮሪደር ልማት ግንባታዎች አካል ጉዳተኞችን ታሳቢ ማድረግ እንደሚያስፈልግ ተገለጸ። የግንባታው ስራ ሲከናወን አካል ጉዳተኞች ያለምንም ችግር ሊንቀሳቀሱበትና ሊጠቀሙበት የሚችል መሆኑን ማረጋገጥ እንደሚያስፈልግ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አስታውቋል። የሚከናወኑ ግንባታዎችን በሚመለከት በቂ መረጃ እንደሌላቸው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የኮሙኒኬሽን ክፍል ኃላፊ አቶ ታደሰ መሻሻ ገልጸዋል። ነገር ግን ግንባታው የአካል ጉዳተኞችን ጉዳይ ከግምት ያስገባና የሚጠበቀውን ደረጃ ያሟላ ይሆናል የሚል እምነት እንዳላቸው ገልጸዋል። በህዝብ ተወካዮች ምክር ቤት ድሬዳዋ በማረሚያ ቤቱ የምግብና የውሃ አቅርቦት አንገብጋቢ ችግሮች በአስቸኳይ ሊቀረፉ እንደሚገባ አሳሰበ። ቋሚ ኮሚቴው እነዚህ አንገብጋቢ ችግሮች እንዲፈቱ ያሳሰበው በፌዴራል ማረሚያ ቤት የድሬዳዋ ሁሉን አቀፍ ማረፊያና ማረሚያ ቤት የታራሚዎችን የሰብአዊ መብት አያያዝ አስመልክቶ ጉብኝት ባደረገበት ወቅት ነው። በሌላ በኩል ቋሚ ኮሚቴው የጸጥታ መዋቅሩ የደሞዝና ጥቅማጥቅም እንዲስተካከል ኮሚቴው የበኩሉን ግፊት እያደረገ መሆኑን አስገንዝበዋል። ለታራሚዎች የይቅርታና ምህረት እንዲሁም የምግብ አቅርቦት ችግሮች መፍትሄ እንዲያገኙ ኮሚቴው የበኩሉን ድጋፍ እንደሚያደርግ ተጠቁሟል። የኬንያው ፕሬዝዳንት ዊሊያም ሩቶ አሜሪካ መግባታቸው ተገለጸ። ፕሬዝዳንቱ ወደ አሜሪካ ያቀኑት የኬንያውያንና አሜሪካን ዲፕሎማሲያዊ ግንኙነት 60ኛ ዓመት በማስመልከት እንደሆነ ተሰምቷል። በፕሬዝዳንት ጆ ባይደን ግብዣ የሶስት ቀናት ጉብኝት ያደረጉት ሩቶ በኢኮኖሚ እድገት፣ ዲሞክራሲ፣ ሰላምና ጸጥታ ዙሪያ ላይ እንደሚወያዩ ኦል አፍሪካ ዘግቧል። በመጨረሻም የኢራን ካቢኔ ፕሬዝዳንት ኢብራሂም ራይሲ ተሳፍረውበት በነበረው ሄሊኮፕተር ላይ ባጋጠመው አደጋ ምክንያት ህይወታቸው ማለፉን አስታውቋል። ፕሬዝዳንቱ ከተሳተፉበት የግድቦች ምረቃ ስርዓት መልስ በምስራቅ አዘርባጃን ግዛት ውስጥ አጋጥሟል በተባለው አደጋ ከፕሬዝዳንቱ በተጨማሪ የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂን ጨምሮ ሌሎች ባለስልጣናትም ህይወታቸውን እንዳጡ ተሰምቷል። ፕሬዝዳንቱን ይዛ የነበረችው አሜሪካ ሰራሿ ቤል 212 ሄሊኮፕተር ከባድ የአየር ጸባይ አጋጥሟት እንደነበር ይዘግቡ መገናኛ አብዟል። ሌሎች ልዑኮችን ይዘው የነበሩ ሁለት ሄሊኮፕተሮች ግን በሰላም ማረፍ መቻላቸው ተመላክቷል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሰኞ የግንቦት 12 ቀን 2016 ዓ.ም የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።